የጌታ ጸጋና ሰላም ይብዛላችሁ ቅዱሳን የተወደዳችሁ ወንድማችሁ ነብይ ዩነኝ ከትሩላይ ቲቪ ከእውነተኛው ብርሃን ቤተክርስቲያን በቪዲዮ እንግዲህ እንደተመለከታችሁት ሰሞኑን በዚህ በአዲስ አበባ ጥሎ በነበረው ከባድ ዝናብ ምክንያት የምናመልክበት ያቋዳራሽንችን ዲፓርትመንት ኢታ አራርሷል። እኔ ገና ዛሬ ወጭ ሀገር የነበረኝን አገልግሎት አርሼ መግባቴ ነው እና አንድም ወደዚህ በፍጥነት ተመለስም ያደረገኝ የዚህ አዳራሽ መፈስ ነው እና በቪዲዮ እንደተመለከታችሁት ኦልሞስት በሚባል ደረጃ የቤተክርስቲያናችን አዳራሽ የምናመልክበት ብዙዎች የሚድኑበት እንደምታውቁት በሚዲያችንም እንደምትከታተሉት ብዙዎች የሚጽናኑበት የሚታነሱበት አገልግሎት የምንሰጥበት አዳራሽ ነው እና ብዙ ጊዜ ጠገና ያደረግንለት ነበረ። በተቻለ መጠን ያምልኮ ዲዮንጌት ስራ እንዳይቋረጥ ያደረግን የነበረው አሁን ግን ከባድ በሚባል ሁኔታ ፈርሷል። እንግዲህ መጪውን ክረምት ስለሆነ አሁን በዚህ ሁኔታ ቶታሊ እንግዲህ ማምለክ የማንችልበት ደረጃ ላይ ስለደረስን ይህንን የምትሰሙ ቅዱሳን ይህንን አዳራሽ ድጋሚ ለመስራት ከ500,000 ብር በላይ ይጠበቅብናል። ምክንያቱም አዳዲስ ቆርቆሮች መገዛት አለባቸው። አዳራሹን ድጋሚ መስራት ይኖርብናል። በዚህ አገልግሎት እንግዲህ የተባረካችሁ የተጠቀማችሁ በትሩላይ ቲቪ ቻናል ታነጻችሁ የኔ ወዳጆቼ የሆናችሁ አሁን በዚህ ጊዜ እንድታግዙን የምትችሉትን ነገር በማድረግ የቤተክርስቲያናችንን አዳራሽ እንድንሰራ እንድትተባበሩ ሁላችሁንም በጌታ ፍቅር ጠይቃለሁ። ይህንን የምትሰሙ ወዳጆቼ እንግዲህ ከታች በምታገኙት ስልክ ቁጥርና የቤተክርስቲያን ሂሳብ ቁጥር የምትችሉትን በማስገባት ከዚህ ከ500,000 ብር በላይ ለሆነው የአዳራሽ ስራ እጆቻችሁ እንድዘረጉ አደራ አላለሁ። ጌታ ኢየሱስ ይህንን ስለምታደርጉ ይባርካችሁ አምናለሁ። እንግዲህ የደረስንበትን ነገር አሳውቃችኋለሁ። ጌታ ኢየሱስ ይባርካችሁ። ጸጋ ይብዛላችሁ።